ውድ የዩቱብ ቻናሌ ቤተሰቦች እንደምን ቆይታችኋል? ዛሬም እንደተለመደው አንድ ጠቃሚ ነገር ይዤላችሁ ቅርብ ያለው በአንድሮይድ ስልካችን ላይ የሚገኙ አገልግሎቶች ነገር ግን ብዙ ጊዜ የማንጠቀማቸው የየዕለት ስራችንን ቀላል የሚያደርጉ ቴክኒኮችን ነው ማሳያችሁ ማለት ነው። የመጀመሪያው ኪቦርድ ነው። በስልካችን ላይ ያለ ብዙ ጊዜ አብሮ ተጭኖ የሚመጣ ጂ ኪቦርድ የሚባል አለ። እሱን እንዴት እንደምንጠቀም እንዴት ሴቲንጉን ማስተካከል እንደምንችል አሳያችኋለሁ ማለት ነው። ጂ ኪቦርድ ለምሳሌ እዚህ ጋር ይከፍታለሁ። ይሄ የሚታያችሁ ጂ ኪቦርድ ነው ማለት ነው። ማለትም ጎግል ኪቦርድ ነው። ብዙ የኪቦርድ አይነቶች አሉ። ከነዚህ መካከል አንዱ ጂ ኪቦርድ ነው። ለምሳሌ እኔ የሚጠቀማቸው ብዙ የኪቦርድ አይነቶች አሉ። ከዚህ ውስጥ ጂ ኪቦርድ አንዱ ነው። ምናልባት በእናንተ ስልክ ላይ ጂ ኪቦርድ ያልተጫነ ከሆነ ቀጥታ በፕሌይ ስቶር ውስጥ ገብታችሁ ጂ ኪቦርድ ብላችሁ ሰርች በማድረግ ልታገኙትና ልትጭኑት ትችላላችሁ ማለት ነው። አሁን ወደዛ እንመለስና ጂ ኪቦርድ ላይ የተለያዩ ሴቲንጎችን እንዴት መጠቀም እንደምንችል አሁን ከዚህ ላይ እንደምታዩት የኔ ስልክ ቲሙ ቀይ ነው። ቀይ ያደረኩት እኔ መርጬ ነው። ወደ ሌላ ክለርም መቀየር እንችላለን። ላይክ እዚህ ጋር ክሊክ እናድርግና ነጠብጣቦቹ ላይ ቲም የሚል አለ። እዚህ ጋር ቲም የሚለው ላይ ቀይ ነው መረጥኩት። አረንጓዴ ማድረግ እችላለሁ። አፕላይ እንደዛው የፈለጋችሁትን ቲም መርጣችሁ ለእናንተ የሚመቻችሁን የምትወዱትን ከለር አድርጋችሁ አትራክቲቭ የሆነ ልትመርጡ ትችላላችሁ። ተጨማሪም ከፈለጋችሁ ዳውንሎድ አድርጋችሁ ከዚህ ላይ መጠቀም ትችላላችሁ ማለት ነው። ከቲሙ በተጨማሪ እዚሁ ጋር ዋን ሃንድድ የሚባል አለ። ዋን ሃንድድ ማለት በሁለት እጣታችን ነው ብዙ ጊዜ የምንጽፈው። ነገር ግን አንዳንድ ጊዜ በአንድ እጃችን ሌላ ነገር ይዘን መጻፍ ካልቻለን አንዱን እጃችንን ብቻ ተጠቅመን ቴክስቶቹ ወደ አንድ አቅጣጫ ተጠጋግተውልን መጻፍ የምንችልበት መንገድ ነው። ለምሳሌ ዋን ሃንድድ ላድርግና ወይ ወደ ቀኝ ወይ ወደ ግራ መቀየር ይችላሉ ማለት ነው። ሰው ወደዚህ ቢቀይር ከዚህ ላይ በአንድ እጄ ብቻ ጽፋለሁ ማለት ነው። አልፈልግም በሁለቱም እንዲሆን ከፈለግኩኝ ኤግዚት ማድረግ ይችላሉ ማለት ነው። ሌላው ተጨማሪ አገልግሎት ከዚህ ላይ መጠቀም የምንችለው ኪቦርዳችንን ፍሎት እንዲያደርግ ማድረግ እንችላለን፣ ወይም እንድንሳፈፍ ማድረግ እንችላለን። አንዳንድ ጊዜ ከስር የምናነበው ነገር ሸፍኖ ሊያስቸግረን ይችላል ኪቦርዱ። በዚህ ጊዜ እዚች ጋር ገብተን የቅድሙ ቦታ ላይ ገብተን ፍሎት እንዲያደርግ ማድረግ እንችላለን። እዚህ ፍሎቲንግ የሚል አለ። ሶ አይ ካን ፑት የትም ማስቀመጥ እችላለሁ ማለት ነው። ይሄን ኪቦርድ እዚች ጋር ተጭኘ የፈለግኩበት ወስጄ ማስቀመጥና መጻፍ እችላለሁ ማለት ነው። ወደ ቦታው መመለስ ከፈለግኩኝ እንደገና ወደ ሴቲንጉ ይገባና ፍሎቲንግ የሚለውን ክሎዝ አደርጋለሁ፣ ወደ ቦታው ይመለሳል ማለት ነው። ሌላው እዚህ ላይ ተጨማሪ ነገር ምንድን ነው? በዚህ ሴቲንግ ውስጥ ገብተን ላንጉዌጅ መምረጥ እንችላለን። ላንጉዌጅ ላይ እንግሊዝኛ ብቻ ነው ያለው። ተጨማሪ መጨመር እንችላለን። የግድ የአማርኛ ኪቦርድ ለብቻው መጫን ሳያስፈልገን ከዚሁ ላይ አድ ልናደርግ እንችላለን። አድ ኪቦርድ፣ ከዛ በኋላ አምሃሪክ የሚለውን ብንጫን አምሃሪክ ኖርማል ሃንድ ራይቲንግ ደን ብንል አማርኛ ይጨምራል ማለት ነው። ከዛ በኋላ እዚህ ጋር ብንሄድ እዚህ ጋር ወደ አማርኛ መቀየር እንችላለን ማለት ነው እንደፈለግን። ሌላው ምንድን ነው? እዚሁ ሴቲንግ ላይ ገብተን ከዛ ፕሪፈረንስ በሚለው ውስጥ ገብተን ኪቦርድ ሄቱን መወሰን እንችላለን። ረዥም አጭር ማድረግ እንችላለን። ብዙ አማራጮች አሉን። ኤክስትራ ሾርት አለ፣ ሾርት አለ፣ መካከለኛ አለ፣ ኖርማል አለ፣ በጣም ረዥም አለ። ሶ የፈለግነውን መርጠን ኤክስትራ ቶል ካደረግኩኝ ለምሳሌ እንደዚህ ረዥም ይሆናል ማለት ነው። የኔ ኪቦርድ ሰፋ ያለ ቦታ እንዲሰጠኝ ከፈለግኩኝ እንደዚህ ማስፋት እችላለሁ ማለት ነው። ሌላው ማሳያችሁ ነገር ዱ ናት ዲስተርብ ነው። ስልካችን የሆነ ቦታ ላይ ወይም በሆነ ጊዜ ላይ እንዳይረብሸን ከፈለግን እንዴት ሴት ማድረግ እንችላለን? ማለትም እኛ ራሳችን ገብተን ሳይለንት ሞድ ላይ ማድረግ ሳይጠበቅብን ስልካችን ራሱ ያንን ታይም ቆጥሮ ሳይለንት እንዲያደርግልን ማድረግ እንችላለን። ለምሳሌ አንዳንድ ጊዜ ቤተ ክርስቲያን ገብተን ስልካችንን ረስተን ድንገት ሳይለንስ አናደርግ እንገባና ስጮህ በጣም እንደነግጣለን። ወይም ስብሰባዎች ውስጥ ሊሆን ይችላል፣ መስጂድ ውስጥ ሊሆን ይችላል። እንደዛ እንዳይሆን ያንን ታይም ኮንስታንት የሆነ ታይም የሚኖረን ከሆነ ወደዛ ቦታ የምንሄድበት በዛ ታይም ራሱ ሳይለንት እንዲያደርግ መወሰን እንችላለን። ለምሳሌ ዱ ኖት ዲስተርብ በሚለው ላይ ገብተን ሴቲንግ፣ ከዛ ዱ ናት ዲስተርብ በሚለውን እንፈልጋለን። እዚች ጋ ያለ ዱ ናት ዲስተርብ ኢኔብል ማድረግ እንችላለን። መጀመሪያ እስኬጁል ልንሰጠው ይገባል ማለት ነው። እስኬጁል መቼ መቼ ነው ሳይለንት እንዲያደርግልን የምንፈልገው። ለምሳሌ እዚህ ስሊፕ የሚል ነገር ታያላችሁ። ስሊፕ የሚለው ከምሽቱ 4 ሰዓት እስከ 1 ሰዓት ጠዋቱ 1 ሰዓት ድረስ የእንቅልፍ ጊዜ ነው ብዬ ሞልቻለሁ ማለት ነው። ስለዚህ ይሄ ሰዓት ሲደርስ በራሱ ጊዜ ኤቭሪቲንግ ሳይለንት ያደርጋል፣ ስክሪኑንም ያደበዝዘዋል ማለት ነው።
ምንም አይረብሸኝም፣ እኔ እንቅልፌን መተኛት እችላለሁ በሰላም። በራሱ ጊዜ ነው ይህንን የሚወስነው ማለት ነው። ተጨማሪ ማስገባት ብንፈልግ ለምሳሌ እስኬጁል ላይ አድ አድርገን ከዛ ምንድን ነው የፈለግከው? ቸርች ነው የቸርች ሰዓት ነው ከሆነ ከስንት እስከ ስንት ነው? ጠዋት 4 ሰዓት ሊሆን ይችላል። ጠዋት 4 ሰዓት ጠዋት 4 ሰዓት እስከ 6 ሰዓት ሊሆን ይችላል። ለምሳሌ በእነርሱ 12 ብለን በስልካችን ላይ ከሞላነው ሰዓት ጋር መመሳሰል መቻል አለበት። እስከ 6 ሰዓት ሊሆን ይችላል። ሰው ለ2 ሰዓታት ስልኬን ዱኖ ዲስተርብ ላይ ላስቀምጥ ይችላለሁ ማለት ነው። ከዛ በኋላ ሌሎች ነገሮችንም ልንወስንለት እንችላለን። ለምሳሌ ሚዲያዎች ላይክ ሙዚቃ ሲከፈት፣ መዝሙር ሲከፈት እሱንም እንዳይሰራ ማድረግ ከፈለግኩኝ እዚሁ ጋር ሳይለንስ ሚዲያ ወይም ዱና ዲስታርብ ኢዝ ኦን የሚለውን ክሊክ ማድረግ ይችላሉ፣ ይከለክላል ማለት ነው። ሌላው ኖቲፊኬሽኖች እንዲገቡ እንዳይገቡ መከልከል ይቻላል። ሜሴጅ እንዳይገባ በዛ ሰዓት መከልከል ይቻላል። ይሄ ደግሞ አሎ ኮልስ ፍሮም ስቴርድ ኮንታክትስ የሚለው አንዳንድ በጣም ወሳኝ የሆኑ ሰዎች የሚደውሉልን ከሆነና የእነርሱን ጥሪ ማጣት የማንፈልግ ከሆነ የኮከብ ምልክት የተደረገባቸው ኮንታክቶችን እንዲጠራ ልንፈቅድ እንችላለን። የኮከብ ምልክት የተደረገባቸው የሚባለው እዚሁ ኮንታክትስ ላይ ገብተን ወሳኝ ሰዎች ናቸው ብለን መርጠን እዚህ ስታር ምልክት እየሰጠናቸው ከሆኑ እነሱ ሲደውሉ የግድ ዱናት ዲስተርብ ስለሆነ አይከለከሉም ማለት ነው። በቀጥታ ይፈቅድላቸዋል። እሱንም አንፈልግም ካል ስቲል ማንም እንዳይደውል ብለን ኖ ዋን የሚለውን ክሊክ ማድረግ እንችላለን ማለት ነው። ሌላው ደግሞ ከስር ያለው ምንድን ነው? ሪንግ ፎር ሪፒትድ ኮልስ። አንድ ሰው በ3 ደቂቃ ውስጥ በተደጋጋሚ ቢደውል የእሱን ድምፅ ላሰማ ወይ ነው የሚለው። ከፈለግን እንደዛ እናደርጋለን ማለት በጣም የፈለገን ሰው ነው ብለን ማናገር ፈልገን ከሆነ እንደዛ ማድረግ እንችላለን። አይ ማንም ቢሆን ደጋግሞ ሞክረ አልሞክረ ዱና ዲስተርብ ሞዱ ይዝጋው ብዬ ካልኩኝ ችን ማጥፋት ይችላለሁ። ፋይናሊ ዱናት ዲስተርቡን ኢኔብል ናው ብዬ ክሊክ ሳደርግ እዚች ጋ ኖቲፊኬሽን ባርዋ ላይ የጨረቃ ምልክት ይመጣል ማለት ነው። ዱናት ዲስተርቡ ኦን ነው። ስለዚህ ቅድም የሞላሁትን ሰዓት ጠብቆ በራሱ ጊዜ ሳይለንት ያደርገዋል ማለት ነው። ስልኬን ጥሪ እንዳይገባ፣ ሜሴጅ እንዳይገባ፣ ኖቲፊኬሽን እንዳይገባ መከልከል ይችላለሁ ማለት ነው። ይሄ በጣም አንዳንድ ወሳኝ ፕሮግራሞች ላይ ድንገት ስልካችን ጮሆ እንዳንደነግጥ ያደርገናል ማለት ነው። ግን ጊዜው ፍሪኩዌንት መሆን አለበት። አሁን ሁልጊዜ እሁድ እሁድ ቸርች የምንሄድ ከሆነ፣ ቅዳሜ ቅዳሜ ቸርች የምንሄድ ከሆነ፣ አርብ አርብ መስጊድ የምንሄድ ከሆነ ያንን ሰዓት ሞልተን በራሱ ጊዜ ሳይለንት እንዲያደርግ መፍቀድ እንችላለን። እዚህ ጋር ብቻ አይደለም፣ ኖቲፊኬሽን ባሩ ላይም ዶናት ዲስተርብ የምለው በእርግጠኝነት ይኖራል። የኔ ላይ የለም፣ ከሌለም ልናመጣው እንችላለን ከዋናው ላይ። አይ እንደውም አለ፣ ሁለተኛው ስላይድ ላይ አለ። ዶናት ዲስተርብ የምለውን ክሊክ ማድረግ እንችላለን። ተርን ኦን